ይህ አሃዱ ቴክ ነው። ዛሬ እንግዲህ ቱጂ እና ስሪጂ ኔትወርክ በጣም ብዙ ልዩነት አለ። በዛ ላይ ደግሞ ስሪጂ እንደምታውቁት ሳንቲም በጣም ይበላል። ስለዚህ እሱን ነገር መንቀንስበትና ቱጂን ደግሞ ቱጂ ያው ብዙዎቻችሁ ተጠቅሙ ካላችሁ ሳንቲም ብዙ አይወስድም፣ ግን ስፒዱም ደግሞ እንደዛው ደካማ ነው። ስለዚህ ምንድነው ዛሬ የምንሰራው ነገር እንዴት ነው በቀላሉ ሳንቲም ሳይበላ ስፒድ እንዲኖረው የምናደርገው ቱጂ ነው። እንግዲህ ቱጂ ላይ ነው ቤዝ ዶር የምንሰራው። ስለዚህ የምንሰራው ቀላል ነገር ነው። ኮድ ብቻ አንዳንድ ኮዶችን አስገብተን ወደ ኔትወርኩ ላይ በደንብ መሙላት ነው ማለት ነው። ስለዚህ እንጀምር። እሺ ኔትወርክ ኤንድ ኢንተርኔት የሚለውን እንመርጣለን። ዘን ሞባይል ኔትወርክ እንገባለን። ከዛ በኋላ ምን የምናደርገው ስሪጂ የነበረው ቱጂ እናደርጋለን። መጀመሪያ እናደርገው እንደዛ ይመረጣል፣ ወይም ደግሞ በኋላ ማድረግ ይቻላል፣ ችግር የለውም። ግን አሁን እዚህ ጋር ደግሞ ዋናው የምንሰራው አክሰስ ፖይንት ነው የምትለውን አያችሁ እዚህ አካባቢ እሷን እንመርጣለን። ዘን ኢቲሲ ኢድና 192.168.10.15 የምትል አይፒ አድሬስ አስቀምጧል። እኛ ይሄን አነካው ፍላት መተራን በተንጫ ዘን እዚህ ጋር ስለዚህ የሚሞሉ ኮዶች አሉ። ስለዚህ ከስም ስንጀምር በካፒታል ጂ ፒ አር ኤስ ብለን እንላለን። ዘን ኦኬ እንላለን። ኤፒኤን የምንለው ያው እኔ ኢትዮጵያ ስላለው etc.com ነው የምጠቀመው። etc.com ዘን ኦኬ እንላለን። ፕሮክሲ እንዘላውና ፖርት ላይ የምንመጣው ፖርት ምንድነው 80 የምናስገባው በፖርት 80 ላይ የምንገባው ኦኬ እንለዋለን። ዩዘር ኔም እንዘላለን፣ ፓስወርድ እንዘላለን። ሰርቨሩንም etc.com ሰርቨር ኤችኤፒ የምትለውን የምንመርጠው ከሌለው አንነካው ማለት ነው። ኦኬ ኤፒኤን ታይፕ ባዶ ከሆነ ትዘሉታላችሁ፣ አትነኩትም። ይሄንንም እንዘለዋለን፣ አንነካም። ይሄንንም እንዘለዋለን፣ አንነካም። ሉክ በተለይ ኤፒኤን ታይፕ ላይ ለምሳሌ እንደዚህ ባዶ ከሆነ ትዘሉታላችሁ። አንዳንዴ ያስመርጣችኋል፣ ዲፎልት የሚል ይመጣል። ዲፎልት የሚል ከመጣ ዲፎልት ነው አፕላይ የምታደርጉት። ስለዛ እዚህ ጋር ግን ባዶ ስለሆነ ዲፎልት ብላችሁ መጻፍ የለባችሁም ማለት ነው። ስለዚህ ካደረግን በኋላ እቺ በመንካት ሴቭ ነው የሚለው። አሁን ሳይን ወደ ተቀየረ ነው ማለት ነው። ከላይኛው ሰርቨር ወደ ታችኛው ሰርቨር ቀየረናል። ከዛ ባክ ማለት ስለዚህ ነው ይሄ ያው የሚጠቅመው ሁለት ነገር ነው። ምንድነው? አንደኛ ለምሳሌ የራሱ ዳታ እያበራ የሚያስቸግራችሁ ስልክ ካለ አሁን እንግዲህ ምናልባት የምታውቁት ከሆነ ወይም ካጋጠማችሁ ራሱ እያበራ የሚያስቸግራችሁ ስልክ ካለ ምንድነው የሚያደርገው? ይሄንን አሁን የሞላ ነው እንኳን በተሳሳተ መንገድ እንሞላዋለን። ከታውቃሉ አሁን ኢቲሲ እዚህ ጋር ለምሳሌ ወደ ቦታ ሲመጣ እንደምታውቁት አሁን ኢንፎርሜሽን አሪፍ ነው። አንድ ብር ቢኖራችሁ በአንድ በጣም ቱክ ማድረግ ይችላል። ለዛ ነው ብር ያበላምላችሁ። ለዛ ነው እንግዲህ በደንብ ነው እየሰራ ያለው። በጣም አሪፍ ነው። በተለይ ቴሌግራም ተጠቃሚ በጣም
ዳታ እየተጠቀሙ በጣም ምርጥ ስፒድ ያለው ነው። ስለዚህ ይሄ አሪፍ መንገድ ነው። እጅግ ወደ ማለት ብቻ እና እንቀንሳለን ስፒድ እንጨምራለን የሚለው ነው ዋናው ዓላማችን። ግን ከዛ በተያያዘ እንኳን ታሪክ እንዴት እንደተባለ እዚህ ጋር ገብተን ነው እንግዲህ ሞባይል ኔትወርክ ነው ስለዚህ አክሰስ ነው የሚያደርጉት እና ታሪክ ነው ዳናትን አሳስተን ሞልተን ዳታ ራሱ እያበራ ለሚያስቸግረን ስልክ መጠቀም ዳታ ለምሳሌ ራሱ እያበራ ብርና የሚበላን ከሆነ ስልካችን ይህንን ኮድ አሳስተን ሞላው እና አሳስተን ሞላ ነው ደግሞ ላልኳችሁ ስለማይሰራ ካልሰራ ዳታ ኮኔክሽን ስለማይኖር ብርህን እንበላ ማለት ነው። ዳታ ራሱ ደግሞ የመብራት ካርድ ማይኖረው ደግሞ እንደዛ ሊበራ እንኳን ኮኔክሽን ስለማይኖረው ብር ሳንቲማችን አይበላ ማለት ነው። ስለዚህ ይሄንን ይመስላል ዛሬ ያቀረብኩላችሁ። ሰብስክራይብ ኮሜንት እንዳይረሳ። እንግዲህ አሃዱ ቴክ በተለያዩ ቱቶሪያሎች እንገናኛለን። እንግዲህ ይሄንን ይመስላል እንደምታዩት አሪፍ ነው ስፒዱ። በተለይ የቴሌግራም ምናምን በደንብ አሪፍ የሚባል ስፒድ ነው ያለው። ይሄ ነው እንግዲህ ሉክ ይሄ ስሪጂ እንኳን ከስሪጂ እንኳን የሚስተካከል ነው። ግን እንዳልኳችሁ ብር ላይ ምንም ጉዳት የለውም ነው የምላችሁ። ብር ምንም ችግር የለውም። ብዙ ተጠቅማችሁ ትንሽ ሳንቲም ነው የምትበሉ። ስለዚህ ይሄን ይመስላል፣ ተጠቀሙበት። አሃዱ ቴክ ሰላም።